የሚከፋፈሉ ሀሳቦችን ወደ ጎን በመተው አንድነት ላይ ማተኮር ይህን ወቅት መሻገር እንደሚገባ የአዲስ አበባ ከተማ አስተዳደር ገለጸ። የአስተዳደሩ በምክትል ከንቲባ ማዕረግ የከተማ ማዘጋጃ ስራ አስኪያጅ አቶ ጥራቱ በየነ ይህንን ያሉት ከዘጸአት አፖስቶሊክ ሪፎርሜሽን ቤተክርስቲያን አማኞች ለተፈናቃዮች የሰበሰበውን የ10 ሚሊዮን ብር ቼክ ርክክብ ሲያደርጉ ነው። አቶ ጥራቱ ችግሮችን ለመፍታት ትልቅ አቅም የሆነው አንድነት ላይ ማተኮር እንደሚገባም ተናግረዋል። ለችግሮቻችን ሁሉ መፍትሄ ብለን ትልቅ አቅም ብለን የያዝነው አንድነታችን ነው። በዚህ አንድነት እስከ ተንቀሳቀስን ድረስ የትኛውም አካል ከውስጥም ከውጭም ኢትዮጵያን ሊያፈርስ እንደማይችል በተግባር አይተናል። የነበረብን ፈተና እጅግ በጣም ከባድ፣ አስፈሪ፣ ምናልባትም ብዙ አገራት በዚህ አይነት መንገድ የመጣባቸውን ጫናና ጥቃት መቋቋም አቅቷቸው ሲበታተኑ አይተናል። እኛ ኢትዮጵያውያን ግን በተለየ መንገድ እንዲህ አይነት ጫናዎችን ለመቋቋም ኢትዮጵያዊነትን በማስቀደም በአንድነት የመንቀሳቀስ ልምዱና እሴቱ ያለን በመሆናችን ተጋርጦብን የነበረውን አደጋ መቀልበስ ችለናል፣ በድልም አጠናቀናል። ይሄ ያሸነፍንበት ድል ደግሞ ቀጣዩ ፊት ለፊታችን ላይ ያለውን ጉዞም ጭምር ብሩህ እንደሆነ በተጨባጭ የሚያሳይ ነው። ስለዚህ ትልቁ አቅማችን ብለን የምንለውን አንድነታችንን የሚሸረሽሩ የሚንዱ ነገሮች እንዳይኖሩ ሁላችንም አበክረን መስራት አለብን። አቶ ጥራቱ የወንጌል አማኞች የአስተዳደሩን ጥሪ ተቀብለው ሊያደረጉት ድጋፍ ምስጋና አቅርበው በተለይ የተፈናቀሉ ወገኖችን በዘላቂነት ለማቋቋም አስተዳደሩ የተሻለ እንቅስቃሴ እያከናወነ መሆኑን ተናግረዋል። ቀሪውን ስራችንን ተፈናቃዮችን በማቋቋም ረገድ ትልቅ ስራ ከፊት ለፊታችን እንዳለ ወስደን ይህን የሚመራ ግብረ ኃይልም ጭምር አቋቁመናል። በተለይ ከተማችንን ባለሀብቶች፣ የተለያዩ ማህበረሰብ አካላት ያዋቀረ አንድ የግብረ ኃይል በማቋቋም ተፈናቃዮች ያሉበት ቦታ ድረስ በመሄድ ሀብት የማሰባሰብ ስራዎች ተጀምረዋል ማለት ነው። የዚህ የግብረ ኃይሉ ጥሪን ተቀብለው የከተማችን የወንጌል አማኞች ህብረት በከተማችን ያሉ የእምነቱን ተከታዮች በማሰባሰብ ለዚህ በጎና የተቀደሰ ስራ በመሳተፍ ያላቸውን ከአንድ ግለሰብ በጋራ ብዙ ነገሮችን መቀየር እንደሚቻል በተጨባጭ የታየበት በአንድ ቀን ባሰባሰቡት የ10 ሚሊዮን ብር ድጋፍ ከተማችን የተፈናቀሉ ወገኖችን ለማቋቋም የጀመረችውን ስራ በትልቁ የሚያግዝ በመሆኑ ይህንኑ ተግባራችሁን በቀጣይም አጠናክራችሁ ድጋፋችሁን ለተፈናቀሉ ወገኖች በመለገስ ረገድ የበኩላችሁ እንድትወጡ በዚህ አጋጣሚ መጠየቅ እፈልጋለሁ። የዘጸአት አፖስቶሊክ ሪፎርሜሽን ቤተክርስቲያን መሪ ፓስተር ዮሐንስ ግርማ የቤተክርስቲያኒቱ አማኞች በአንድ ቀን ካሰባሰቡት 10 ሚሊዮን ብር በተጨማሪ የሚጠበቅባቸውን ሁሉን አቀፍ ድጋፍ እንደሚያደርጉም ተናግረዋል። ዘገባው የሪፖርተራችን ጥላሁን ካሳ ነው።